አድማጮች ዛሬ አንዲት ታምረኛዋን ተክል ወይም ዘርፈ ብዙ ጥቅሟንና አገልግሎቷን ነገራችኋለሁ። ታምረኛ እጽ ነች ይቺ ተክል ማለት ነው። ለመሆኑ ይቺ ታምረኛዋ ተክል ጥቅሟ ምንድነው ሚለውን ነገራችኋለሁ። ሰብስክራይብ ማድረጋችሁን ታዳትርሱ። እቺን በፎቶ ላይ የምትመለከቷትን ተክል በደንብ ዙም አድርጋችሁ እዩዋት። ያው በየአካባቢው ሲያሚዋ ብዙ ቢሆንም እጸ ዛዊት ባላለች በዚህ በባህላዊ ህክምና ስም ማለት ነው። እቺ ተክል ለእባብ ንክሻ፣ አልሽር ላለ ቁስል፣ ለሸረሪት ለሸናበት እንዲሁም ለመሃንነት ፍቱን መድኃኒት ናት። ዝርዝሩን እነሆ። የዚች ተክል ጥላ እባቡ ላይ ካረፈ እባብ በፍጹም አይንቀሳቀስም። ስሯን በክንድ አስሮ እባቡን ጥላ ቢጥሉበት አይንቀሳቀስም። ቢይዙት መርዝ መርጨት እንኳን አይችልም። አልሽር ላለ ለሚነፈርቅ ቁስል ስሯን አድርቆ ደቁሶ በወለላ ማር ለውሶ መቀባት ፍጹም መፍትሄ ነው። ሌላኛው ደግሞ ሸረሪት ለሸናበት ውሃ ባልነካው ቅቤ ፍቱን መላናት ቢቀቡት ማለት ነው። እንዲሁም ለመሃንነት እና ማህፀን ለዘጋባት ከሌሎች እጽዋቶች ጋር ፍጡን መድኃኒት ነው። ይህንን ገቢር በሌላ ቪዲዮ በሰፊው ነገራችኋለሁ። ስሯን በክንድ አስሮ እባቡን ጥላ ቢጥሉበት አይንቀሳቀስም። ቢይዙት እንኳን መርዝ አይረጭም። ስለዚህ ይሄኛው ገቢር ቅድመ መከላከያ ነው ማለት ነው። እባብ አጠገባችሁ ላይ ቢደርስ እንኳን እቺ ነገር ክንድ ላይ ከታሰረች አይንቀሳቀስም፣ ምንም አይናደፍም ማለት ነው። በተለይ እባብ በሚበዛበት በቆላ አካባቢ የሚኖሩ ሰዎች እቺ ፍቱን ተክል አስፈላጊያቸው ናት ማለት ነው። ለዛሬ ይህን ይመስላል። በሌላ ቪዲዮ እንገናኛለን። ጥንታዊ ባህላዊ መድኃኒቶች ለአሁኑ ትውልድ በሚመች መልኩ እዚህ ላይ ቪዲዮ እንሰራለን። መልካም ጊዜ። ኢትዮጵያዊነት ታላቅነት።